በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰብዑ ለጥቅምት በዛቲ ዕለት አዕረፈ አብ ቅዱስ አባ ባውላ ዘመሃገረ ጠመው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት ሰባት በዚች ቀን ጠመው ከሚባል አገር የሆነ የከበረ አባት አባ ባውላ አረፈ። ይህም ቅዱስ ከታናሽነቱ መስተጋድል መነኩሴ የሆነ የሚኖረውም በላይኛው ግብፅ ባለ በእንጽና ገዳም ነው። ስሙ ሕዝቅኤል የሚባል ረድ አለው። እርሱም ስለ ትሩፋቱና ስለ ተጋድሎው ምስክር ሆነ። ይህ አባት ባውላ ስለ ክርስቶስ ፍቅር ራሱን ሰባት ጊዜ ገድሏልና፣ ስለዚህም መጀመሪያው ራሱን በእንጨት ላይ ዘቅዝቆ በመስቀል 40 መዓልት 40 ሌሊት እንደተሰቀለ ኖረ። ደሙም በአፍንጫው ፈሰሰ፣ ነፍሱንም አሳለፈ። እግዚአብሔርም ከሞት አነሳው። ሁለተኛም አሳዎችና አንበሪዎች እንዲበሉት ራሱን ከባህር ጨመረ፣ እነርሱ ግን አልነኩትም። በባህርም ሰጥሞ ብዙ ወራት ኑሮ ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ዳግመኛ ከሞት አስነሳው። ሶስተኛም ጊዜ ራሱን በአሸዋ ውስጥ ደፍኖ ሞተ፣ ጌታችንም አስነሳው። አራተኛም በውስጡ ስለ ታሞች ድንጋዮች ካሉት ረጅም ተራራ ላይ ወጥቶ ራሱን ከተራራው ላይ ወደ ታች ወርውሮ ተንከባለለ። የተሳሉ ድንጋዮችም በስጋው ሁሉ ገብተውበት ሞተ። ረዱም ያለቅስለት ነበረ። ጌታችንም መጥቶ ከሞት አስነሳው፣ አጽናናውም። አምስተኛ ከረጅም ዛፍ ላይ ወጥቶ ከስለታም ድንጋይ ላይ ራሱን ወረወረ፣ ከሁለትም ተከፈለና ሞተ። ያን ጊዜም ጌታችን አስነሳው። ስድስተኛ ራሱን በእግሮቹ ውስጥ አስሮ 40 መዓልትና 40 ሌሊት እንዲህ ሆኖ ሞተ። እግዚአብሔርም መልአኩን ልኮ ከሞት አስነሳው፣ አጽናናውም። ሰባተኛ ከውሃ ጉድጓድ ውስጥ ገብቶ እጆቹን ዘርግቶ 40 መዓልት 40 ሌሊት በመቆም ሞተ። ክብር ይግባውና ጌታችንም አስነሳው፣ እንዲህም ብሎ አጽናናው፣ ወዳጄ ባውላ ሆይ ራስን ሰባት ጊዜ እስከምትገድል ድረስ ሰውነትን አደከምክ፣ እንግዲህ ድካም ይብቃህ። አባ ባውላም ለመድኃኒታችን እንዲህ ብሎ መለሰለት፣ ጌታዬ ሆይ ስለ ከበረው ስምህ ደክም ዘንድ ተወኝ። አንተ አምላክ ስትሆን ስለ እኛ በመከራ ደክመህ ስለ ሰው ወገን ሞትክ። ለእኛ ይህ አይገባንም ነበር፣ በቸርነት ይህን የማዳንህን ስራ ሰራሃልን እንጂ። ጌታችንም ካጽናናው በኋላ ከእርሱ ወደ ሰማይ ወጣ። ከዚህም በኋላ አባ ብሶይ ወደ እንጽና ገዳም ሂዶ ከአባ ባውላ ጋር ተገናኘ። ጌታችንም ለአባ ባውላ ተገለጸለት። ስጋ ከአባ ብሶይ ስጋ ጋር በአንድነት ይኑር አለው። ሁለቱም ባረፉ ጊዜ ስጋቸውን በአንድነት አኖሩ። ወገኖቹም የአባ ብሶይን ስጋ ወደ አስቄጥስ ገዳም ሊወስዱ በወደዱ ጊዜ በመርከብ ጫኑት። መርከቢቱ ግን መንቀሳቀስን እምቢ አለች። ከዚህም በኋላ ተመልሰው የአባ ባውላን ስጋ አምጥተው በመርከብ ላይ ጫኑት። ያን ጊዜ መርከቢቱ ተጓዘች። እንዲህም የቅዱሳኑን ስጋቸውን ወደ አስቄጥስ ገዳም አድርሰው በአባ ብሶይ ቤተ ክርስቲያን ውስጥ በአንድነት አኖሩ። እስከ ዛሬ ድረስ በዚያ ይኖራሉ። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለርእስከ ዘመንፈስ ቅዱስ አጽና ከመተሰ ትሰቀል ቁልቁሊተ መጠነ መዋእል አርበአ ባውላ ጻድቅ ዘትጼኑ ቋአ ውስተ ገድል ጽኑ ዘአልቦ ምማ ወደቀ ስብአ ወተንሳኤከ ሰብአ። በዚህም ቀን የቅዱሳን ሰማዕታት የሚናስና የሐናሲ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሚናስ ለእግዚአብሔር ስምኡ ወለሐናሲ ካልኡ እምቀደምቶም ውፈድፋደ እስመ ሀየሉ ወፀኑ አመይ ቤሎም ወልድ ቡሩካን አቡየ ንኡ ውስተ ቤተ ወይን ኪያየ ያብኡ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት ስምንት በዚች ቀን ሽማግሌው አባ መጥራ በሰማዕትነት አረፈ። በዚችም ቀን ዳግመኛ ቅዱስ ባኮስና ቅድስት በላጊያ በሰማዕትነት አረፉ። ዛቅረብኩ ማይሌታ ዘኪሪያ የላፈም ለተጸምዱ ከዘልፈ ለላ ነብብ ተወከብ ዘንዴቴ መጽሐፈ እንተረሴ ከእግዚኦ ጸሪቀ ምበለት ኩፈ እምላ አቡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባካያን ሰማየት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዛ አጻፎን ዘይደርስ ወለዛ አንበቦ ለዘተርጎሞ በልሳን አዲስ
ولذا سمع قالوا بزن منفز بسألو تأمو مريم أراكي تكلوم باي سورة مهارن يسوس كريستوس كلون يميشالو أملاكاتشن يسوس كريستوس بچرن نتوي تبقن يسمعنون بزن لبونا چن يسعففن كقدسان رديت بركت ياساتفن يكدوس باولا سلوتو بركتو لمناو أمالا جنتو أي الليين نكوي ورطورك تواهدو يسألوتن نين الساعة مركب مايبر يواتساب مايبر تنيوچن بشرنات تتبقن سلوتاتشن لمناچن تكبلن أملاكاتشن سلام كناولن أو نزب سمايات يتكدس سمك تمسامن قستك ويكون فقادك وكما بسماي كما هو بمدرسي ساين زل اللتنا هبن يوم هدق لنا بسان وجيقاين كمني نني نهي دق لزعبس لنا إتابعان نقزي أوز تمنسوت الله جنن وبالهن مكلو كويس مزيعك يأتي من قست عيل وسبات لعلم عالم بسلام كدوس جبريل ملاك هوك زتي مريم سلام لك رنجل وهليناك ورنجل وسقاك من زيابير سباوت سلام لك بروك تانتي معنست وبروك فريه كرسيكي تفسي في السيط أوم اللي تسقاك زيابير مسليكي سألي وسألي مهرتها وفكر ولكي يسوس كريستوس كما إسرائيلنا تاوئينا تماهز أنبكي وطوى كافي نسها وسرى هاتيات يسوس كريستوس سرى هاتياتي وهاتيات كلو هزوك ما إسرى هاتيات زيابير افتا ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋ ያስተባባሪነት በሁለት አመት ያገልግሉት ጊዜያት ውስጥ በርካታ ድሎችን አስመዝግበናል። ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን አረጋውያንና ህፃናትን በወር 20 ዶላር መደገፍ፣ ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ ለክርስቲያን ወገኖቻችን የንስሐ አባትነት ትምህርትን ማድረስ በማህበራዊ ሚዲያ ትምርቶን ጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ በአዲስ አበባ ጀሙና ኮተቤ አካባቢ የሚገኙ አቅመ ደካሞችና ታባቶቻችንን ህፃናትንና ተማሪዎችን በቋሚነት በወር 20 ዶላር በአመት 240 ዶላር እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል። በገጠር የሚገኙ ጥንታዊና ታሪካዊ ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን፣ የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን። በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የዋትስአፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በካናዳ፣ በአውሮፓ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድሞቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ የንስሐ ትምርቶችን በማቅረብ የንስሐ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን። ወደፊትም ከዚህ በበለጠ በአገልግሎት እንተጋለን። በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምርት ወንጌል ዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጥኑ የቅዱሳን አባቶች ተጋሉ ዜና ለማድመጥ በረከት ለማካፈል በየቀኑ መጻፈ ስንክሳር ይቀርባል። የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ህይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርበውን ያበሰረን ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አድራ እንልሃለን። ንቁ የጸሎትና የንስሐ መርከብ የዩቲዩብ ፔጃችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። የደውል ምልክቱን በመጫን እለታዊ ዝግጅቶቻችንን ይታደሙ። ለወዳጆም ያጋሩ። የፌስቡክና የዋትስአፕ ፔጃችን አባል ይሁኑ። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ